በጊዜው ሰሞኑን እየተማርነው አለ። በስፖርቱ በትምርቱ ይታወቃል። እየተማርነው አለ ነው። ስለዚህ አሁን በተቀመጠው ትምርት መልኩ አሁን በተቀመጠው መስፈርት መልኩ ሩቃ ሸርዒያ ማድረግ ነው እንጂ ያለብን ፉቅራዎች ዘንድና ሙሻዊዛዎች አስመሳዎች ዘንድ ሂደን ላንድን ዲናችንን የመጨረሻ ሸይጣን ጨምረን ከመንጣት ናም የመጨረሻችን አገር አጥፍተንና ከኢስላም ወጥተን ከመምጣት መጀመሪያ ኢስላም ባስቀመጠው መንገድ መጓዝና መሄድ ነው አለብን ብየ ነው ማለት ነው። ጀዛኩሙላህ ኸይራን ኡስታዝ ጀዛችሁን አላህ ይክፈላችሁ ሐቂቀተን። እስኪ ወደ እንትን ሼክ መሐመድ አንዋር ሐቂቀተን ሰዎች በቁርአን መታከም አለባቸው። በተለይ ሙስሊሞች አርአያ መሆን አለባቸው፣ ምሳሌዎች መሆን አለባቸው። ቁርአን ራሳቸው ላይ ማሳየት፣ ቁርአንን ሐቂቃ ራሳቸው ላይ ተግበረው ኢላጅ መድኃኒት ማግኘት አለባቸው ይያለ ነው ሐቂቃ ምን እናስተምረው። እስኪ የዚህ ምሳሌዎች አሉን አራአ ይሆኑ። ቅድም ከተጠቀስኩት ሐዲስ አይሻ রাদিয়াল্লাহ عنها ነብዩ ሰለላሁ ዐለይሂ ወሰለም ከተከበሩ ተግባር ተጨማሪ እስኪ ካለው ኢንሻአላህ። ቢስሚላህ طبعا القران فواش يا الله سبحانه وتعالى قال له قل هو للذين امنوا هدى لله سبحانه وتعالى بل نزل امانيوچو ممريانا ወሽፋኡን ፈውስም ጭምር ነው። ፈውስ ምን الجهل ከመሃይምነት ለውስጣዊ ለውጫዊ በሽታም الله سبحانه وتعالى ረህማ እዝነት ፈዋሽ መሪ አድርጎ ነው ብርሃን አድርጎ ነው الله سبحانه وتعالى ቁርአንን የሰጠን الحمد لله رب العالمين الله سبحانه وتعالى ከሚጠቀሙት الله ያድርገን አሜን። ቁርአን በዙሪያ ላይ ያሉ ናሙናዎችንና ሙዘውጆችን ብንመለከት ራሱ እጅግ በጣም ሰፊ ራሱን ይቻለ ሌላ ርዕስ እና ሰፊ ጊዜ ይፈጃል። ግን አንዳንድ አለፍ አለፍ ብለን ብናይ እንኳን ለምሳሌ يقولون الامام البخاري رحمه الله تعالى الامام البخاري ذكر حديثا من حديث ابي سعيد الخدري رضي الله عنه ان اناسا من اصحاب النبي عليه الصلاه والسلام كنبي عليه الصلاه والسلام وسن صحابه اتوا الى حي من احياء العرب يهونا يا عرب من درغا هدونا فاستضافوهم اسادرون يميل طياقي يقربوا هونم جن سوتشو امبيين يالو አናሳድራችሁም እንግድናችሁን አንቀበልም فلم يضيفو اي لم يقبلوا ضياف مستنجدون تقبلوا انهن النبي عليه الصلاه والسلام صحابوች ለማስተናገድ ዝግጁ እንዳልሆኑ ያሳውቃቸዋል። ይህም ሲሆን የነብዩ عليه الصلاه والسلام صحابዎች فنزلنا منزلا ይላሉ او ينزلوا في العراء وطابلو የሆነ ቦታ ላይ ተቀመጡ። በዚህ ሰዓት ላይ جاءتهم امراه አንዲት ሴት መጣችና እነ ሰይድ አልሐይ ሱለይሙን የዚህ የሰፈሩ አሳዳሪ ወይም ሊቀመንበር ንጉስ እንበለው ሉዲገ ተነድፏልና فهل فيكم مراق መንፈሳዊ ህክምና ሊያደርግ የሚችል ከመካከላችሁ አለን የሚልን ጥያቄ አቀረበችላቸው ለነብዩ አለይሂ ሰላቱ ወሰለም ባልደረቦች ማለት ነው። ሉዱገ يعني የተነደፈው መነደፍ እንግዲህ ነፍሳቶች አሉ ገጠር አካባቢ ላይ ያሉ ያቋቸዋል ብዙ ነፍሳቶች አሉ ግን ባገራችን ምን ነው እንደዚህ እየተባለ የተለያዩ እንትኖች አሉ ነፍሳቶች። እነኚህ ነፍሳቶች ስሙም ወይም ደግሞ መርዝ መሰል ነገር በሰዎች አካልና ወይም በሌሎች እንስሳቶችም ላይ ጭምርን የመርዝ የመርጨት ኃይል ያላቸው ናቸው። ኡስታዝ አንድ ጊዜ ስልክ መስመር ላይ አለ። ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ሰላም ደካት ሰላም ለሁሉ። አልহামዱሊላህ ሶፊያ ከሱዳን አልহামዱሊላህ ሰላም ነው ላውዘር እሳቹ ላይ በጣም ጀዛኩሙላህ ኸይረን ወድነ ያፍል አኺራ ብለና ለአንም ምን ያለበት ነገር ስለሆነ ያደረጋችሁ ያላችሁ ያው የተለያዩ ስሞች እየተለጣጠፉ ነበር ግን አይደለንም እንዲሁም ናቸው የሚባሉትን እንዳል አይደለም ውስጣችን ያምናል። እንዲሁም ደግሞ እናንተም ደግሞ በዚህ ነገር አፍሪካ ቲቪ ስርጭት ላይ የሚቀርቡት ሁሉም ተብሎ ነው እንግዲህ ሲመጣው ማለት መታወቂያ ላይ የሚያቀርቧቸው ነው የተባለው። አሁን በዛ ብዙ ሰው ነው በጣም ብዙ ሰው ነው እንትን ያውቁ ማለት ነው ያምናሉ። ለምን መጀመሪያም አፍሪካ ቲቪ ላይ ነው ነገር የቀረበው እና ሂዱዋል በመነሱናቸው ሲባሉ ህብረተሰቡ ያምናል። ግን አይደለንም እኛ ከምደላ አፍሪካ ቲቪ የሚንኪን የገንዘብ እጥረት ኑሮበት ሊሆን ይችላል እንዳይባል ደግሞ አይደለም። ግን ያው
ታቸው እንዲተዋወቅላቸው በሚል ያው የተለያዩ ድርጅቶች ይተዋወቃሉ። በእነዚያትም ደግሞ ሌላ ስም አጥፊ እየገባ አፍሪካ ቲቪ ስሟን እንዳጠፋብንም አንፈልግም። እንዲሁም ሽሮቻችን ጀዛኩሙላ ኸይረን ፊት ለፊት ቀርቦ ይህንን ነገር ለህብረተሰቡ የት መሄድና የት መጠየቅ ማን ጋር መሄድ እንዳለባቸው ስለምን እየመከሩ ስላለ ጀዛችሁን አላህ ይክፈላችሁ፣ አላህ ይጠብቃችሁ ያላችሁበት። አሚን። ጀዛኩሙላ ኸይረን ብያለሁ። አሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሶፊያ ከሱዳን ተቀምላል አስተያየትሽ። ጀዛኪላህ ኸይረን ባረከላሁ ፊኪ። خير شيخاتنا حقيقه اني نبرنبت قصه وين تاريخ يتم نبره خير يا نبي عليه الصلاه والسلام نا الصحابه تاعو تاريخ من نغربت اغطامي طبعا من غزي مدسنا سبحان الله العظيم انني نفساتوچ طبعا بسوا كان لي مرض يمرجت بقات علاچو معناتنا مرض استاذ اهون ما قرطاچو ماشي الله. السلام عليكم ورحمه الله. وعليكم السلام ورحمه الله وبركاته. مرحبا. ما لبل محمد كسعود. انا تنش انا بمتصلالفت بورغرام بتام يستنيا نني خير ጥያቄ ወይም አስተያየት መሐመድ ግዚያችን እንዳትሰማ አሁን እኔ ግን እነን ሮያት ራያም በሚያስተላልፉት خير እየሰማን ነው መሐመድ። አዎ ሮያት ራያን ቀራለ የሚሉ አስተያየት ምለው አንድ ጊዜ በአገራችን ሆነ ሸክ ነበሩ ሰው ታሙ ሲመጣባቸው ነሲሃ ምክር ነው የሚሰጡት። መጀመሪያ እሳቸው ይሄ ነገር እኔ አድናሃለሁኝና እኔ አረግልሃለሁ ሳይሉ በፊት ለዛ ለሰውየው ለታመመው ሰው ምክር ነው የሚሰጡት። ምን አይነት እንደሚያደርግ ምን አይነት ቅራአትም ሆነ ያስፈልጋውን ሸሪዓችን ያዘዘውን ያ ሰው መጀመሪያ አንተ በራስህ ይሄን ነገር ተጠቀምና ከዛ በኋላ ብለው ነው እሳቸውን እሳቸው ለምሳሌ የሚችል ዘተን ለዛ ለታመመ ሰው የሚያደርጉለት እና ከን በተመረተ ንግድ ውስታዞቻችን አታሪ ብሰጡበት ብዬ ነው። ኸይር ኢንሻአላህ መሐመድ ጀዛከላህ ኸይረን ባረከላህ ፊክ ለጥያቄህም ላስተያየትህም። ባረከላህ ፊኩም። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አፎን ኡስታዝ ኸይር በነፍሳት የተነደፈው የቀሪያ ወይ የሚያንዲት ሰፈር ሐላፊ ወይ ማስተዳደር የሆነ ሰው ነበር ቂሷ ያወራን ያለ ነው። ኸይር እና ተነገሩ መከከላችሁ ራቂ ወይም ደግሞ መንፈሳዊ ህክምና ሊሰጥ የሚክል ክፍል አለ በሚል ነበር የተጠየቁት። ሱብሃንአላህ። የነብዩ አለይሂ ሰላቱ ወሰላም ሰሃቦችም አዎ በማለት ተቀብለው ነበር የሄዱት ይሄን ነገር። አዎ አለ ውስጣችን ራቂ ነው። አዎ ያን فيهم كتاب الله زوجل سبحان الله. الله سبحانه وتعالى قال كوستاتشو الله طبعا يا الله سبحانه وتعالى قال من سرو يميقرب نجر الله سبحان الله يبهون بتاغطامي صحابي رضي الله تعالى عنه سوره الفاتحه نبر يقرالت لسو يهودو سوره الفاتحه انقرتو نكاس يارغو فبري ودياونو نبر فوسن الله سبحانه وتعالى يلغسو سبحان الله كألم يكون عليه شيء منم نجر اسو لاي اندالاغنيو اندالاغاطمو نبر يونو سبحان الله العظيم جي تلك نموذجنا لنبي عليه الصلاه والسلام يهن تاريخ سينغرواچو ابو سعيد الخدري رضي الله عنه فقال رسول الله صلى الله عليه وسلم وما ادراك ان رقيال سبحان الله فواش مهونون من اساوقه ولهذا كان يسميها بعض المفسرين عندن دي قران تنتنيوش من يلواتل سوره الشفاء فواشوا مئراف نبر متبالو سوره الفاتحه معناها. ولهذا يقول الامام ابن القيم رحمه الله تعالى الله يزن لاچونا الامام ابن القيم منالو لو احسن الناس قالوا سويت بدن بيتقم نورو بفاتحه لي تداوين እንዴት መንፈሳዊ ህክምና ማግኘት እንዳለባቸው በደንብ ቢረዱና በደንብ መስፈርቱን የተሟላ አጠቃቀም ቢጠቀሙ ኖሮ ለራው ለዑጃበ ድንቅን ያዩ ነበር ይላሉ። አልኢማሙ ኢብኑል ቀይም رحمه الله ለምን
كلام الله عز وجل يا الله سبحانه وتعالى قال مجمريا وجاوي اكلاتين كمتاكمو بفيت منفساوي ماننتاكين يتنكرال راحه ياغنيال مالن لذلك هو كلام الله عز وجل يا الله سبحانه وتعالى نغغر انيا ماننتون اوكن انيا زند يال تلك عيل مهونون اوكن ራሳችንን ልንፈውስበት ይገባል ማለት ነው። ለማንኛውም በሽታ ማለት ነው። በተለይም ሐቂቃ ኡስታዝ ሱረቱል ፋቲሃን አብዛኛው ሙስሊም ያልቀራ የለም። እንደ ብዙ እንኳን የተለያዩ አንቀጾችን ጥቀሱ ባይባልም ፋቲሃን በቀን አንድ ሰው ቢያንስ 17 ጊዜ በፈርድ ሶላት ውስጥ ይቀራታል። አመኖበት ከልቡ አስገብቶት በሐቂቃ በፋቲሃ ራሱን ወርቀያ ቢያደርግ ቢያክም አንድ ሰው ትልቅ እድል አለው ማለት ነው። ትልቅ ፍርሷ ትልቅ እድል ይጠቀማል ማለት ነው። ከዚህ ትምርት ምን እንረዳው? نعم سورة الفاتحة اجيك بتام ليت علي القرآن انقص حقيقة الله سبحانه وتعالى ولقد اتيناك سبعا من المثاني والقرآن العظيم سبحانه السبع المثاني كسموتها مكاكل سبات تدغاغامي انا قصتوش تبلا قرآن لا يتتقصتشو رسو عن دونج نقرا سورة الفاتحة كفاتها مقرافنا وسطوا يالا يازيتشو نقرير لم ለፈውስ በተለይ ደግሞ ውስጡ በጣም ብዙ ነገር አለ። ከዛ መካከል የዝክሩ ዓዘመተ الله عز وجل በመጀመሪያ ሱረቱ الفاتحه እንደማንኛውም የቁርአን አንቀጽ አፎን ኡስታዝ አቋርጥኩት። السلام عليكم ورحمه الله السلام عليكم ورحمه الله وبركاته مرحبا ኡስታዙ ነው عبد الرحيم ነኝ ሰዓት ስለሰጠን ግን ነገር ኢንሻአላህ مرحبا عبد الرحيم جزاكم الله خير እንግዲህ በመጀመሪያ ኡስታዝ አብዱልቃድር እና ኡስታዝ ሳሚድ ሙሳ ጀዛኩም الله خير ማለት ፈልጋለሁ። በተለይ ኡስታዝ ሳሚድ ሙሳ ሷ አብዱልቃድርን በተወሰነ መልኩ ተናግረውታልና እዚህ ጋር ልናገር የምፈልገው ምንድን ነው ለኛ ከሚደርሱ ጋዜጠኛ እንደመሆናችን ከህዝብ ከሚደርሱ መረጃዎች አንፃር በተለይ በአፍሪካ ቲቪ ፕሮግራማቸው ስትራለፍላቸው ከነበሩ የሩቃቤቶች መካከል በህዝብ ላይ የተለያዩ በደሎችን የሚፈጽሙ በገንዘብም እንዲሁም ተጅኒም ጋር ያዘው ለጥንቁልና ያለታም ይሰሩ አሉ ምን ነገር ስላለ ለስካውታዎች ማቆማቹ በጣም ደስ የሚል ነገር ነው። በቀጣይ ጊዜም ይሄን ነገር ታጥቁ የህዝብ በደል ቢፈጠር በተለይ አፍሪካ ቲቪን እንዲጠላ የማድረግ ዘመቻዎች ሽማጥፋት እንዲደረግ ተስተውቁ እነዚህ ሰዎች ራሳቸውን ታስተዋውቁ በኋላ የሚሰሩ ስራ ሸሪዓ ያፈነገጠ ከሆነ ትልቅ ኃላፊነት ስላለባችሁ ይህንን ነገር አጣርታችሁ በተጠቀ ጊዜ ለህዝብ እንድታሳውቁ ይህንን አሳሰብ ነው። እንግዲህ አፎን ምክንያቱም ብዙ መረጃዎች ናቸው የሚደርሱን። ጀዛከላ ኸይረን ጥቃቶች አብዱራሂም ከሰዓታችን አንጻር ልናቋርጥህ ተገደናል። ጀዛከላ ኸይረን አብዱራሂም ጀዛኩሙላህ ኸይረን። ሰዓታችን አልቋል። ትምርቱን አስተላልፋችኋል። ሐቂቀተን በመጨረሻም ሰዓታችን በጣም ሄዶብናል። ራሳችን አያበቃም። ምልክት እያሳዩ ነው ሰዓት ያለቀ ያሉን። እንግዲህ ህዝባችንም ከዚህ ትምርት የሚጠቀም አላህ ያድርገው እኛንም ተጠቃሚዎች አላህ ያድርገን። ትምርቱንም አላህ በረካ ይጨምርበት እንጂ ራሳችንን ምንጨምርበት ሐቂቀተን የማያልቅ ራስ ነው። ሰዓታችን ገድቦናል። እናንተም ጀዛኩሙላህ ኸይራን ውድና የተከበራችሁ የፕሮግራማችን ተመልካቾች እንግዲህ ከሰዓታችን አንጻር ዝላይ እናቆም ተገደናል። እናንተም በሰማችሁት እኛም በተናገርነው አላህ Subhanahu Wa Ta'ala አጅር የምናገኝ ያድርገን። ሳምንት በአዲስ ርዕስ እስተምንገኛ ድረስ የዛሬውን ርዕሳችንን በዙህ ላይ እንዘጋለን። ዳዕዋችን በዚህ ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲኒ ወላ ዘማሱነ ቢልሂዳያ ወብልመወዳ ተጥፋኒ ራኒል ሁቡብ